ሰላም ሰላም የፕራክቲካል ድሪም ተከታታዮች አሁን ደግሞ የምናየው ስለ ኮሜርሻል ሪቮሉሽን ኤንድ ኢትስ ኢፌክት ኦን ወርልድ ትሬድ ነው። ሶ ምን ይላል? the foundation of European seaboard empires were laid during the 16th and 17th centuries. By the 8th century these empires had become powerful. To understand these empires it's helpful to break them up into regional network or world system. ምን ይላል? በ18ኛው ክፍለ ዘመን የነበረውን እንዲሁም ከ16 እስከ 18ኛው ክፍለ ዘመን የነበረውን የንግድ እንቅስቃሴ ምናምን ለመረዳት በወርልድ ሲስተም መከፋፈሉ ይጠቅማል ብሎ አሰበና መጻፋችሁ ወርልድ ሲስተም ብሎ ይከፋፍሏቸዋል። ላይክ ኢንዲያን ወርልድ ሲስተም፣ አትላንቲክ ወርልድ ሲስተም እያለ ይከፋፍላቸዋል ማለት ነውና that a world system is an area where different cultures are related through commercial and other interaction. የወርልድ ሲስተም የምንለው አንድ አካባቢ ላይ ያሉ ሀገራቶች የራሳቸው የሆነ የንግድ እንዲሁም ደግሞ የተለያየ ሪሌሽንሺፕ ሲኖራቸው ከሌላ አካባቢው ደግሞ ካለ ሪሌሽንሺፕ የሚለይ ከሆነ የተለያየ ወርልድ ሲስተም እንለዋለን ማለት ነው። ስለዚህ መጽሐፋችሁ ላይ የተቀመጠው ወርልድ ሲስተም አትላንቲክ ወርልድ ሲስተም እና ከዛ ደግሞ ስለ ኢንዲያን ወርልድ ሲስተም ነው ማለት ነው። ያው ይሄ አትላንቲክ ኤንድ ኢንዲያን ወርልድ ሲስተም የሚለው ከኦሽኖቹ ጋር ተያይዞ የመጣ ነው። በምስል ብናየው ለምሳሌ አያችሁት እዚህ ጋር አትላንቲክ ኦሽን አለ። ይቅርታ እዚህ ጋር ኖርዝ አትላንቲክ አለ፣ እዚህ ጋር ሳውዝ አትላንቲክ አለ። ይሄ አትላንቲክ ወርልድ ሲስተም ራሱ በሁለት ይከፈላል። ኖርዝ አትላንቲክ ወርልድ ሲስተም እና ሳውዝ አትላንቲክ ወርልድ ሲስተም ተብሎ። ከዛ ደግሞ እዚህ ጋር ኢንዲያን ኦሽን አለ። እዚህ ጋር ደግሞ ያለው የኢንዲያን ወርልድ ሲስተም ይባላል ማለት ነው። እዛ አካባቢ ያሉ ሀገራቶች የሚያደርጉት ኢንተራክሽን የንግድ እና ያላቸው ሪሌሽንሺፕ ነው ወርልድ ሲስተም እንዲባል ያደረገው ማለት ነው። እና ወደ አንዳውታችሁ ስንመጣ The North Atlantic system include Western Europe, Russia, Baltic, Scandinavia, and abundant fishing areas in New Found land in New England. ያው ኖርዝ አትላንቲክ ሲስተም ላይ ያሉት ሀገራቶች ላይ ያሉት ስለሆኑ ኖርዝ አሜሪካ አለች፣ ዩሮፕ አለች፣ ራሺያን በዛ በኩል አለች፣ ኤንድ ባልቲክ ስካንዲኔቪያን ካንትሪዎችም አሉ ማለት ነውና ፊሽንግ ኤሪያ እና ምን ይላል? Its main product were timber, fish and fur. ዋና ፕሮዳክቶቹ ቲምበር የእንጨት ምርት፣ እንደገና ደግሞ ፊሽ እና ፈር ወይም ደግሞ የቆዳ የእንስሳቶች ቆዳ ኖርዝ አትላንቲክ ላይ በብዛት ይገበያዩ ነበር ማለት ነው። ሌላኛው ሳውዝ አትላንቲክ ነው። The South Atlantic include Spanish colonies in South and Central America, the Portuguese colony of Brazil, the sugar producing island of Caribbean, West Africa, and the South colonies in North America. The most important products were silver, sugar, tobacco, African slaves, and after 1800 cotton. ምን ማለት ነው? እዚህ ጋር ሳውዝ ኮሎኒ ላይ ያሉት ሞር ሳውዝ አሜሪካ እና ዌስት አፍሪካ ናቸው። ስለዚህ የሚሻሻጧቸው ነገሮች ግልጽ ነገር ናቸው። ለምሳሌ ሲልቨር፣ ሹገር፣ ቶባኮ፣ አፍሪካን ስሌቮች ከዌስት ወደ ሳውዝ ይሄዳሉ። ሹገር ኤንድ ቶባኮ ደግሞ ሳውዝ አሜሪካ ላይ ለምሳሌ ብራዚል አለች። ብራዚል ትልቅ የሆነ የእርሻ መሬት ይደረግባት፣ ትልቅ የሆነ የኮተን እንዲሁም የቶባኮ ምርት ይደረግባት የነበረች ቦታ ነች። ስለዚህ ሳውዝ አትላንቲክ ላይ ብትሄዱ የሚደረገው የገበያ ትስስር ከዚህ ጋር የተያያዘ ነበር ማለት ነው። ምን ይላል? The North Atlantic World System relied heavily on French, Dutch and English colonies. North Atlantic ላይ ቀደም እንደነገርኳችሁ ዩሮፖች ነው ያሉት፣ አሜሪካኖች ነው ያሉት። By the beginning of 18th century, the conflict between the competing Europe and had intensified in that area. Along North America eastern seaboard, the British gained control of the Dutch areas and the French and the British entered into a series of war. ቀደም ያወራነው ነው። ኖርዝ አትላንቲክ ላይ ብሪቴኖችና ፈረንሳዮች እንደተዋጉ ለረጅም ጊዜ ሲዋጉ እንደነበር ለመሬት ቁጥጥር ሲባል መጨረሻ ግን በ7 years war ብሪቴን እንዳሸነፈች እና ፈረንሳይ ያላት ግዛት እንደቀነሰ ከዚህ በፊት አውርተናል። ሳውዝ አትላንቲክ ወርልድ ሲስተም ላይ ደግሞ ሞር ኖቲስ ልታደርጉት የምትችሉት ነገር ምንድነው? ስሌቨሪ ነው። ለምን? ዌስት አፍሪካ ስላለ ከዌስት አፍሪካ ወደ ብራዚል እንዲሁም ደግሞ ወደ ኖርዝ አሜሪካ ብዙ ስሌቮች ይንቀሳቀሱ ነበር ማለት ነው። ስለ አትላንቲክ ወርልድ ሲስተም መጽሐፋችሁ የሚያወራው ይሄን ይመስላል ማለት ነው። እና ቀጣይ
ለምንድነው ሳውዝ አትላንቲክ ላይ ወርልድ ትሬድ ላይ ለምንድነው ስሌቨሪ ሊኖር ቻለ ካላችሁኝ ኖርዝ አትላንቲክ ላይ ከዌስት አፍሪካ ቀጥሎ ማን ነች ያለችው? ብራዚል አለች። ብራዚል ማለት ሳውዝ አሜሪካ ውስጥ ነው የምትገኘው። ብራዚል ላይ በብዛት ይደረግ የነበረው ምንድነው? የኮተን ምርት የቶባኮ ምርት ነው። ለዛ ደግሞ የሰው ጉልበት ያስፈልጋል። ሶ ከዌስት አፍሪካ ሰው ያመጣሉ። ሶ ይሄንን እንድትረዱት ያህል ነው። ሶ ቀጣዩ ምንድነው? ኢንዲያን ኦሽን ወርልድ ሲስተም ነው። ይሄንን አልደግመውም። ከዚህ በፊት እንዴት ብሪቴን ህንድን እንደተቆጣጠረቻት አውርተናል። ሶ እዚህ ላይ መጽሐፋችሁ ላይ እየደገመው ነው ማለት ነውና ምንድነው የሚለው እንግሊሽ ኢስት ኢንዲያን ካምፓኒ እንዴት አድርጎ እንደተቆጣጠረው እና በጣም በሚያስቅ ሁኔታ ኢንዲያን አርሚው ላይ ሃየር ያደርጉ ነበረ። ምን ማለት ነው? ብሪቲሾች ህንድ ላይ ህንዶችን ሲገዙ በራሳቸው ሰው ላይ አይደለም የሚገዙት። ህንዶችን ቀጥረው በገንዘብ የራሳቸውን ህዝብ በራሳቸው ሰው ነበረ እንዲገዛ የሚያደርጉት ማለት ነውና ይሄ ሜተድ ምን ይባላል? ኢምፔሪያሊዝም ይባላል። እና ምን ይላል? The Indian Ocean Water System trade was luxury. በኢንዲያን ኦሽን ዋተር ሲስተም ላይ ያው ከዚህ በፊት እንዳወራ ነው ኢሮፓኖች ስፓይስ፣ ሲልክ ኤንድ አዘር ለግዠሪ ጉድስን ከኤዥያ ነበር የሚገዙት። ስለዚህ ከህንድ እነዚህን እቃዎች እንዳለ በኢስት ይሄ ድርጅት የኢስት ኢንዲያ ካምፓኒ የሚባለው ለብሪቲሽ ከህንድ ይወስዳል ማለት ነው እና ንግዱንም ይቆጣጠሩት ነበር ማለት ነው እና ቢፎር ዘ ኢንዱስትሪያል ሪቮሉሽን ዘ 8th century European produced little what Asian wanted። ይሄንንም አውርተናል። ኢንዱስትሪያል ሪቮሉሽን ከመጀመሩ በፊት አሜሪካኖች የሚያመርቱት ኤዥያዎች የሚፈልጉት ግን ይሄን ያህል ነገር አልነበረም። ስለዚህ አሜሪካኖች ምንድነው ኢንግላንዶች ምንድነው ያደረጉት? የህንድን ንግድ ተቆጣጥረው ለራሳቸው በሚያስፈልጉት መንገድ መውሰድ ነበር ማለት ነው እና ምን ይላል? Left unchallenged in the sea, the Britons were often able to extend their power through informal influence. የባህር ንግድ ላይ እንግሊዞች የሚችላቸው ስላልነበረ ቀጥታ እንኳን ባይገዛዋችሁ እንግሊዞች ኢንፎርማል በሆነ መንገድ በእጅ አዙር መንገድ ይገዟችሁ ነበር ማለት ነው እና ይሄ ሜቶድ ኦፍ ኢንፎርማል በሆነ መንገድ ሀገራቶችን የመቆጣጠር መንገድ ምን ተብሎ ይጠራ ነበረ? ኢምፔሪያሊዝም ይባል ነበር። እዚህ ጋር ምስሉ ላይ የምትመለከቱትም ተመሳሳይ ነው። መሀል ላይ ያለችዋ ኢንግላንድ ነች። ከዛ እዚህ ዳር ላይ የምታዩዋቸው ደግሞ የተለያዩ ሀገራቶች ናቸው እና እዚህ ጋር ለምሳሌ ኢጅፕት፣ ኢንዲያ፣ ካናዳ፣ እዚህ ጋር መሀል ላይ የምታዩት ደግሞ ኢንግላንድ ነውና እጅ አዙር በሆነ መንገድ ኢንግላንድ በጣም ብዙ ቦታዎችን ተቆጣጠር ነበረ ማለት ነውና በዚህ ምክንያት ምን ይባል ነበር ይላችኋል መጽሐፋችሁ? the sun never set in Britain empire። በብሪቴን ኢምፓየር ላይ ፀሐይ አትጠልቅም ይባል ነበር። ለምን? ዩሮፕ ላይ ፀሐይ ብትጠልቅ ኒው ወርልድ አሜሪካ ላይ ፀሐይ ትወጣለች። ስለዚህ ትልቅ ግዛት ነበራቸው። በእጅ አዙር በኢምፔሪያሊዝም ተጠቅመው ኢንዳይሬክትሊ ይመራሉ። ስቲል ይሄ ነገር አለ። ኢምፔሪያሊዝም ስቲል አለ። ለምሳሌ ኢትዮጵያ ውስጥ በሚደረግ ጦርነት ላይ አሜሪካ ኢትዮጵያን ምን ታደርጋለች? ካጓ ትሰርዛታለች። ይሄ ኢምፔሪያሊዝም ነው። ኢንዳይሬክት በሆነ መንገድ እኔ የምፈልገውን ካላረጋችሁ እንደዚህ ይሄም ፖለቲክስ ውስጥ ለመግባት ሳይሆን ኢምፔሪያሊዝም ምን እንደሆነ ኢንዳይሬክት ዌይ ኦፍ ኮንትሮሊንግ እንደሆነ እንድትረዱት ነው። ሶ በኔክስት ቪዲዮ የምናየው ስለ አትላንቲክ ስሌቭ ትሬድ ይሆናል ማለት ነው።